ማቴዎስ ምዕራፍ 21 ማካፍላችሁ ርዕስ ለጌታ ታስፈልጋለና ተፈታለ። አጠገብ ያለውን ሰው ለጌታው ታስፈልጋለና ተፈታለ ወሉልኝ። ማን ነው ዛሬ ለመፈታት የተዘጋጀ ሰው? አምስት ደቂቃ እሺ፣ ሰዓቴ ላሳጥርና ይሄን ቃል ላስተምራችሁ። እንዲህ ይላል ወደ ኢየሩሳሌምም ቀርቦ ወደ ደብረ ዘይት ወደ ቤተ ፋጌ ሲደርስ ያን ጊዜ ኢየሱስም ከደቀ መዛሙርቱ ሁለቱ ላከ እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። በዚያን ጊዜም የታሰረችውን አያ ውርንጭላ ከርሱም ጋር ታገኛላችሁ፣ ፈታችኋትም አምጡልኝ። ማንም አንዳሽ ቢላችሁ ለጌታ ጮክ ብላችሁ ንገሩኝ፣ ለጌታ በሉ ወዲያውኑ ይሰዷቸዋል። ለጽዮን ልጅ ንጉስ እነሆ ንጉስሽ የዋህ ሆኖ በአህያ ላይ በአህይቱም ግልገል ላይ በውርንጭላም ላይ ተቀምጦ ወደ አንቺ ምን ይላል? ይመጣል በሏት። መልእክቴና ሰምቼ ወደዚህ ከተማ የመጣሁት ድምፁ ይሄ ነው። ትላንት ምሽት ምርኮኛው ይፈታል ብዬ ነው ያስተማርኳችሁ። ለጌታው ታስፈልጋለህና ምን ትላለህ? ትፈታለህ። አጠገብ ያለውን ሰው ለኢየሱስ ታስፈልጋለህ በሉት። በቃ መለቀቅ ፈልጋለሁ በሉ። አጠገባችሁ ላለ አትይዘኝ፣ በቃ ልቀቀኝ በሉ። እባካችሁ ተንብዩበት እሺ። ስንት ዘመን ሙሉ ያዘን የኢየሱስ ዝራት ወጋው ነው። አሜን። አንድ ሰው ጮህ አሜን ይበለኝ። ይሄ ቤተፋጌ የሚባለው ስፍራ በአካል ሄጄ ቦታው ላይ ጸልያለሁ። ኢየሩሳሌም ላይ የሚገርማችሁ ነገር ቤተፋጌ የኢየሱስ ክርስቶስ በውርንጭላው ላይ የተቀመጠበት ስፍራ ላይ ቸርች አለ። አሁን ስቲል ነው እዛ ኢየሩሳሌም ላይ። እና እንዲህ በእጃችሁ የምትዳስሱት ነገር፣ በእጃችሁ የምታዩት ነገር በህይወታችሁ ላይ ዛሬ ማታ ይሆናል። ውሰድዮ እዚህ ጋር ያላችሁ ውሰድዮ። ምን ነው እዚህ ጋር ያላችሁ ውሰድዮ። እዚህ ጋር ምን ነው ዝም አላችሁ? ሉክ በሰሙ ስምኛውን ከዘመናት በፊት በነቢያት የሰማችሁት ድምፅ ምንድን ነው? ይሄ ማቴዎስ ምዕራፍ 21 ቁጥር 1 ጀምሮ ጌታችን ኢየሱስ ክርስቶስ ከተራራ በወረደ ሰዓት፣ ከደብረ ዘይት ከሚባለው ተራራ በወረደ ሰዓት በነቢያት አፍ የተነገረው ቃል፣ በነቢያት አፍ የተነገረው መልእክት መፈጸም ነበረበትና ይህንን ቃል ለመፈጸም ይህንን ትንቢት ያመጡ ቢያንስ ከአንድ ከሶስት በላይ ናቸው። ከነሱ መሃል ሁለቱ ልንገራችሁ። አንደኛው ይህንን ትንቢት ያመጣው ከብሉይ ኪዳን ነቢያቶች መሃል ዳይናሚክ የሆነ ብሉይ ኪዳን ውስጥ ሆኖ አዲስ ኪዳን ላይ ኖሮ ያለፈው ነቢዩ ኢሳያስ ነው። ስለዚህ ስለሚመጣው መሲህ፣ ስለዚች ውርንጭላ የተነበየው አንደኛው ነቢይ ይሄ ነው። ሁለተኛው ነቢይ ደግሞ በዘካርያስ ምዕራፍ 9 ላይ ያለው ነቢዩ ዘካርያስ ነው። ስለ ኢየሱስ መምጣትና በኢየሱስ ላይ በውርንጭላው ላይ ስለሚሆነው ነገር የተረከውና ያወራው ነቢይ ይሄ ነው። ዘካርያስ ምዕራፍ 9:9 ላይ ኢየሩሳሌምን ጠራትና እንደዚህ አለ፣ ንጉሥሽ በአህያ ውርንጭላ ላይ ተቀምጦ ወደ አንቺ ምን ይላል? ይመጣል የሚል ትንቢት ከዘመናት በፊት ውርንጭላውም ሳትመጣ ኢየሱስም ወደ ምድር ሳይመጣ ተንብዮ ያለፈ ነቢይ ዘካርያስ። ሁለተኛው ነቢይ ኢሳያስም እንደዚሁ ይህንን ቃል ንጉሥሽ ኢየሱስ። ዛሬ በርካቶቻችሁ እዚህ ጉባኤ ውስጥ የመጣችሁ ሰዎች ከዘመናት በፊት በአባቶች አፍ የሰማችሁት፣ ከዘመናት በፊት በነቢያቶች አንደበት የተነገራችሁ ቃል ሰምታችሁ፣ ድምፅ ሰምታችሁ፣ ትንቢት ተነግሯችሁ በሆነ ሰፈር የተያዛችሁ ሰዎች
ጌታ ምስክሬ ነው። ዛሬ ሰዓቱ ደርሷል፣ ጊዜው ደርሷል፣ አሁን ቀኑ መጥቷል። እንደ እግዚአብሔር ነብይ ትንቢት ተናጋሪ አይደለም፣ ትንቢት አስፈጻሚ ነብይ ነኝ። እግዚአብሔር ምስክሬ ነው። በላያችሁ ላይ ዛሬ ተነብያለሁ። ከመንደር የሚያወጣ የእግዚአብሔር ጉብኝት መጥቷል። ከመንደር የሚያወጣ የእግዚአብሔር ጉብኝት መጥቷል። ማን ነው አንድ ሰው እዚህ ዘርግቶ አሜን የሚለኝ? ወዳጆች ስሙኝ፣ የሰማው ነገር ብቻ ይኑር። ዛሬ የተጻፈልህ ነገር ብቻ ይኑር። ኢየሱስ አስተዋሳቸው። ማንን? ድቀ መዛሙርቶችን አስተዋሳቸው። ምን አለ? ሂዱ ወደ አንድ መንደር ማንም ያልተቀመጠባት፣ ሰጋቱራ ያልተቀመጠባት፣ ኮተት ያልተቀመጠባት፣ ለኔ ታስራ ከዘመና በፊት ትንቢት ሰምታ መንደር ውስጥ ታስራ ያለች አንድ ውርንጭላ አለች። ፍቱና ምን አርጓት? እሷን አምጡልኝ። ለምን? ለጌታዋ ምን ትላለች? ታስፈልጋለች። አጠገብ ያለውን ሰው እኔ ለጌታ አስፈልጋለሁ በለኝ እስኪ። ዛሬ አንዳንዱ በስኳር ታስሯል። አንዳንዱ በአባት በአያት በቅድመ አያት የሆነ መርገም ታስሯል። ብዙ ነገር እያለሁ ብዙ ራእይ እያየሁ ጌታ ምስክሬ ነው ምላችሁ፣ የዘር ሐረጋችሁን ቆጥሮ መጥቶ እናንተን የያዘ፣ ጤናችሁን የያዘ፣ ነጋያችሁን የያዘ፣ ዴስቲኒያችሁን የያዘ፣ ፍጻሜያችሁን የያዘ፣ በእውነቴን ነው ምላችሁ፣ ልጅሽን የያዘ፣ አባትሽን የያዘ፣ ቤተሰብሽን የያዘ እጅ ዘርጋ አናቱ ይመታል። አንተ ጁና ሜበለኝ አናቱ ይመታል። ራእይ የሚፈታበት ክብር ቅባት የሚፈታበት አገልግሎቱ የሚፈታበት ጤንነት ወይኔ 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 አዋሳ ቢሆን የሆነ የሆነ እኔ እንጃ። በእውነቴን ነው ምላችሁ፣ እርግጠኛ ሁኑ። ዛሬ እዚህ ሆናችሁ ወደ ቤት ሳትደርሱ ወደ ቃያችሁ ሳትደርሱ የሰራዊት ጌታ እግዚአብሔር ለረጅም ዘመን የታሰረውን ነገራችሁን ይፈታል። ውሰድ እጅ ዘርጋነ እንደዚህ ነው ድል ውሰድ አስገባው። በደንብ ስሙኝ። ጥቅስ እየጠቀሳችሁ የታሰራችሁ፣ እየዘመራችሁ የታሰራችሁ፣ እየሰበካችሁ የታሰራችሁ፣ እየጸለያችሁ የታሰራችሁ፣ ኪዳን ይዛችሁ የታሰራችሁ መልእክት አለኝ። ክርስትና ሃይማኖር ሆኖ ብቻ የታሰራችሁ አዳማ ሉክ እዩኝ እዩኝ፣ በሶስት ራት የታሰራችሁ ኢየሱስ እንዲህ አለ፣ ከዘመናት በፊት በነቢያት አፍ የተተነገረልኝ ምን አለኝ? ትንቢት አለኝ፣ ቃል አለኝ። ይህ ይፈጸም ዘንድ ወደ አንድ መንደር ዛሬ ልካቸዋለሁ። መንደር ውስጥ የታሰረች ውርንጭላ አለ፣ ሂዱ። ሰው ያልተቀመጠባትም ግን ምን ብላለች? ታስራለች። ከአገልግሎት መስጫ ክልል ውጪ ናት። ቃል ይዛለች ግን ታስራለች። ትንቢት ሰምታለች ግን ታስራለች። ሁሌ እሁድና ሰኞ የሆነ ሮብ እየመጣች ትሰበካለች ግን ታስራለች። እድሜን ሙሉ ያሰረ ከተወለድክበት እድሜ ጀምሮ ላይ ላይ የተቀመጠ ያማቺሳ መንፈስ እኔ አዳልሞቴ ነኝ እያለ አያቴ አቅድመ አያቴ ሲያመልክ የነበረው ነው እኮ ያ ይዞኛለሁ የምትል ሰው ጌታ ምስክሬ ነው ምላችሁ። በትንቢተ ኢሳይያስ ምዕራፍ 61 ላይ እንደዚህ ይላል እግዚአብሔር ቃል፣ የጌታዬ መንፈስ በላይ ላይ ነው፣ ለታሰሩት መፈታትን እናውጅ ዘንድ፣ ለተጠቁት ነፃ መውጣትን እናገር ዘንድ ጌታ እግዚአብሔር ምን ብሎኛል? ልኮኛል እንደሚል። ዛሬ በእኔ ላይ የእግዚአብሔር ቅባት አለ፣ የእግዚአብሔር መንፈስ አለ። በላያችሁ ላይ ተነብያለሁ፣ ያሰራችሁ ገመድ ይበጠሳል። ተራመድ ተራመድ ተራመድ፣ ይበጠሳል። ኪዳን ይዛችሁ የታሰራችሁ፣ የተስፋ ቃል ይዛችሁ የታሰራችሁ፣ መንደር ውስጥ ሸለቆ ውስጥ የወረዳችሁ፣ የክርስቶስ ጣዕም የጠፋባችሁ ሂዱ። ወዴት? ወደ አንድ መንደር። ለምን? ማንም ያልተቀመጠባት የተስፋ ቃል ግን ያላት መንደር ውስጥ ታስራ ያለች ለጌታዋ የምታስፈልግ በሶስት ሲስተም የታሰረች በዚህ ዓለም ገዢ ሲስተም የታሰረች ውርንጭላ አለች። ሂዱና ምን አርጓት? ፈታችኋት። ለጌታዋ ምን ትላለች? ምዕራፍ ዘጠነኛው ምዕራፍ ላይ ሳኦል የተባለው የቀድሞ የአሁኑ ግን ጳውሎስ ወደ ደማስቆ እየነዳ ያለ ጌታ ኢየሱስ በደማስቆ ላይ ያገኘውና እንዳል
ሳውል ሳውል አለው የምታሳድደኝ ነኝ የናፍሬቱ ኢየሱስ ነኝ አህ በዛ በደማስቆ መንገድ እየገሰገሰ የነበረው ሳውልን አገኘው ወደ አንድ አናንያ ወደ ተባለው ነብይ ሰደደው እሱ ስላንተ ይጸልያልና ወደ አንድ ሰው ቤት ውረድ ብሎ በዛ አናንያ ወደ ተባለው ሰው የቤት ተቀመጠ ገብቶ ተቀመጠ ብዙ ቀናቶች እዛ ተቀመጠላል ሚገርማችሁ በዛ ነብይ አፍ አንድ ቃል ወጣለት ለሳውል ይሄ በኢየሩሳሌምና በአሳብ በነገስታት ፊት ክብሬን የሚሸከም ምን ነው አለ እቃዬ ነው ከዛሬ በኋላ እፈቷለሁ በኢየሱስም ኃጢያት እንድታሳድድ ያደረገ በሆነ ነገር ያሰረ እጅን ዘርጋ ከኔ ጋር ተስማምተ በኢየሱስም ይሰበር በል አንድ በኢየሱስ ድገም ለጌታ አጠገብ ያለውን ሰው እያያችሁት እንዲህ ፊት ለፊት እያያችሁት እኔ ለጌታ አስፈልጋለሁ በሉ ተራ ሰው አይደለሁም በሉት ማንንም አይቀመጥብኝም በሉስ ኢየሱስ ብቻ ነው የሚቀመጥብኝ በሉ ከዚህ በኋላ በሉ ጮክ ብላችሁ እያየኸኛውን በሉት እለወጥብሃለሁ በሉት አንድ ሰው ጮ አሜን ይበለኝ አንድ ሰው ጮ አሜን ይበለኝ ያ ሰፈርና መንደር ቁጭ ብለ በመዋርተ ታሰርክ በሆነ ነገር ታሰርክ በሆነ ነገር ሊሚት ይሆናችሁ ሰዎች አያችኋለሁ በመንፈሴ ስሙን ትጠራላችሁ ግን ስሙ ሊፈታችሁ ያልቻለ ጉልበት ያጣችሁ መውጣት ትፈልጋላችሁ ግን እዛው ሰፈር የቀራችሁ ሰዎች እኔ ላይ ያለው ቅባት ወፍራም ቅባት ነው ከሰፈር ይዞ የሚወጣ ካባት መርገም ይዞ የሚወጣ ከከምድሪቷ ግልሙትና ይዞ የሚወጣ ከምድሪቷ ሲስተም ይዞ የሚወጣ ከቸርቹስ ካለው ፖለቲክስ ይዞ የሚወጣ ወፍራም የእግዚአብሔር ቅባት በላይ ላይ ይመጣል አራስለልና ወሰዳቤ ብለ አጠገብ ያለው ሰው እንዲበልልኝ አንዴ ነካነካ ያር የተነገረህን በሉ ጮክ በል የተጻፈልህን በሉስ ዛሬ ማታ ትረከባለህ በሉ ማን ነው ወሰርኩ የሚለኝ ሁ አይ ሪሲቭ ሚገርም እኮ ነው አንዳንዱ አገርን ነፃ የሚያወጣ ቅባት ኖሮ በሆነ ድህነት ታስሯል አንዳንዱ የሆነ አገርን ነፃ የሚያወጣ ዴሊቨርድ የሚያደርግ የሆነ ክብር ተሸክሞ በሆነ ጉስቁልና ተይዟል ማይ ጉድነስ ትላልቅ ፖቴንሻል ይዛችሁ ታሰራችሁ ትላልቅ ፕሮግራም ይዞ ተጭኖባችሁ በሆነ ነገር ታጥራችሁ ሰፈር ውስጥ ብቻ እንደ ዶሮ ድክድክ የምትሉ ዛሬ በላችሁ ላይ ተነፍያለሁ የዶሮ ክንፍ ሳይሆን የንስር ክንፍ በጌታ በኢየሱስም ይገጠምልሃል በጌታ በኢየሱስም ይገጠምልሃል ያ የተጫነብህ ሶፍትዌር የንስር ሶፍትዌር ነው አንተን ግን እንደ ዶሮ መንደር ለመንደር የሚያንከራትት የሚያቅበሰብስ ተራ የሚያደርግ መንፈስ የዶሮ መንፈስ ዛሬ መታውት አናቱ ይመታ የንስር ክንፍ ተገጥሞልህ በየሆስፒታሉ እንድትንከራተት ያደረገ የንስር ክንፍ ተገጥሞልህ ሰፈር ውስጥ ብቻ እንድትንከባለል ያደረገ እጃችሁ ዘርጉና ይቆማል በለኛ ነህ ለጌታ ምን ላለው ጮክበልና በለኝ ሲያነ ድገምና በለኝ ሲያነ ለኢየሱስ የመጨረሻ ቃል ይዛችሁ ማጸናችሁ ተሰጋ ቃል ይዛችሁ ወደ ሰበረ ብሌሲንግ ውስጥ ያልገባችሁ ወደ ሆነ ፖስፖሪት ውስጥ ዘላችሁ ያልገባችሁ ሰዎች በሆነ ሲስተም የታሰራችሁ ሰዎች መልእክት ነው ይዤ መጣሁት ምርኮኛው ፈጥኖ ይፈታል ወደ ጉርጓድ አይወርድም እንጀራ ምን አይበትም አይቆልበትም የሚገርም ነው ይሄ አሁን ያነበብኩላችሁ ክፍል አራቱም ወንጌል ላይ ተጽፏል ማርቆስ ላይ ይሄን ሄዳችሁ ክፍሉን ስታነቡ ምን ይላል እዚህኛው ላይ አለቀው የውርንጭላ ባለቤት መጥቶ አልጠየቃቸውም ማርቆስ ላይ ሲፈቱ
የውርንጭላው ባለቤት መጥቶ ምን አደረጋቸዋል? ጠየቃቸው። ለምንድን ነው የምትፈቷታል? አይ ጌታው ምን ብሎናል? ልኮናል። ፍቱና ምን አርጓት? አምጧት ብሎናል። ማን ነው ያላችሁ? የናፍሬቱ ኢየሱስ። ምን ሊያረግባት? ሊቀመጥባት። እኔ ልንገር፣ ላይ ላይ ቀኝ እጅን ጭንቅላት ላይ አስቀምጥ። ከዚህ በኋላ ስኳር አይቀመጥብህም። ከዚህ በኋላ አባት እናት ያወጣብህ የእርግማን ቃል አይቀመጥብህም። ከዚህ በኋላ ቡና የጠጡ የመዋረቱብህ መዋርት አይቀመጥብህም። ዝም ብሎ ኮኖ ሲወጣ ዝም ብሎ ነኝ ባለራ ያለው እንዲህ ያሉ ላይሽ ላይ የተናገረው ቃል ከዚህ ማታ በኋላ ኤክስፓየር ዴት ሆነዋል። አሜን ብለህ ውሰድ። ኤክስፓየር ዴት ሆነዋል። በኢየሱስም ሆነዋል። ሚገርም እኮ ነው። ራማዛና ማዛና እየው ጌታ ምስክሬ፣ አንድ ራእይ ያየው ነው። በርካታ ሰዎች በአዳማ አደባባይ ላይ ነገራችሁ ይፈታል። አራ የኔ ነብይ፣ የኔ ነገር በአደባባይ ነው የታሰረው ያላችሁ፣ የኔ አገልግሎት በአደባባይ ነው የተቆለፈው የተከረቸመው የምትሉ፣ ቢዝነስ እየሰራችሁ ሰብራችሁ መሄድ አልቻላችሁ፣ ኢየሱስን ተሸክማችሁ የሆነ ነገራችሁ ታሰረ፣ በአደባባይ በአዳማ አደባባይ ላይ ሰባቱም አጉራቶች የሚያዩት ሰባቱም አቅጣጫ ላይ ያሉ ኢትዮጵያውያን ኤርትራውያን እስኪያዩ የሰማይ አምላክ የእናንተ ነገር ይፈታ፣ ያንቺን ነገር ይፈታ፣ ያንተ ነገር ይፈታ፣ የመስፍኔ ነገር ይፈታ። አያለው ዛሬ ጠላቶቻችሁም ወዳጆቻችሁም እስኪያዩ ሻይ ቡና አብሯችሁ ያለ ሁሉ እስኪደነግጡ። ምን አገኘሽ አንቺማ? ምን አገኘ አንተዋ? ምንድነው ሰሞኑ ለየት አልክብኝ? ማን ነው ይሄንን ፋይናንስ የለቀቀልህ? ማን ነው ይሄንን ቅባት የለቀቀብህ? ማን ነው ይሄንን ሞገስ የለቀቀብህ? ማን ነው ይሄንን መንፈስ የለቀቀብህ? የኔ ነው የሚል ሰው ሰለ ዩሰን። ማንም ሊሸከመው የማይችል ክብር ባንቺ ላይ ካኖርኩት ከክብሬ የተነሳ ውበትሽም ፍጹም ሆነ፣ ዝናሽም በአሳብ ሁሉ ዙሪያ ወጣ። ደምን ጌታ ምስክሬ ነው ምልሽ። እነሱ የቻይናና የጃፓን ሜካፕ ተቀባብቶ ሲወጡ አንቺ ባዝሊን ተቀባብተሽ በእነሱ ላይ ያለውን ድግምትና መተት በእነሱ ላይ ያለውን ሟርትና አይነ ጥላ ትገለብጫለሽ፣ ትገለብጫለሽ፣ ትገለብጣለ፣ ትገለብጣለ። ውሰድ፣ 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 ውሰድ። አራቶ ነቢይ ምናምን አመት ሆኗል ከታሰርኩ ምናምን ዘመን ሆኗል የምትሉ፣ እኔ አሁን እድሜን ብነግራችሁ በጣም ትገረማላችሁ። 55ኛውን ባለፈው ነው ያከበርኩት። ሚገርማችሁ ነገር ከቫት ውጪ ነው፣ ከቫት ጋር እያላችሁኝ ነው። ከቫት ውጪ ነው። እኔ ገና በዚህ 28 27 አካባቢ እንደዚህ አይነት እድሜ ውስጥ ሆኜ ከሱስ መንደር፣ ከጫት መንደር፣ ከጋንጃ መንደር፣ ከመጠጥ መንደር፣ ከርኩሰት መንደር እግዚአብሔር እኔን ፈቶ የኔ መጠቀሚያ ቃነ ከዚህ በኋላ እኔ አልፍብሃለሁ። የሞቶ እጅ ላይ ይነሳል፣ ሽባው ይተረተራል፣ እውራን ይበራሉ፣ ለዓለም ለነጭ ለጥቁሩ በረከት አረጋለሁ ብሎ እኔን ከቀባ ጌታ ምስክሬ ነው ምላችሁ፣ 40 ዓመት የታሰረ ነገር፣ 20 ዓመት የታሰረ ነገር በትዳርሽ ላይ ይሁን በአገልግሎትሽ ላይ ይሁን ጌታ ምስክሬ ነው፣ እጅሽን በአፍሽ እየጫንሽ ህልም እየመሰለሽ ይሄማ በእውን አይደለም፣ ነብዩማ ተናግሮ አይቻለሁ፣ ተናግሮ ሰምቻለሁ፣ ግንማ ዛሬ አየሁት እኮ ዳሰስኩት እኮ ያላችሁ እስክትገረሙ ነገራችሁ ይፈታል። ውሰድስ ያሜ ብለ ሳስ ለሌለን ጨርሻለሁ። ቃሉ ሳስ ለሌለን ጨርሻለሁ።